ሰራዊት ሁለት ጊዜ አሸንፋችኋል። ሁለት ጊዜ ወራሪው ሲመጣ መጀመሪያ የሰጠን ስም ልናገረው ፎጣ ለባሽ ነው እኮ ያለ። በፊሽካ መልሰዋለሁ ነው ያለ። ሲያቋሽሸን በሞራል 60% ፕሮፓጋንዳ 40% መሳሪያ ብሎ ኃይል የተነሳ እዚህም የሱ እዛም የሱ ስላለ ግን አልሆነም። በዘመቻ ለህብረ ብሔራዊ አንድነት ፎጣውን አስጥላችሁታል፣ ትጥቁን አስጥላችሁታል፣ ሞራሉን ጭምር ቅስሙን አንክታችሁ ባለበት የቀበሮ ጉድጓድ እንዲቆይና የእፎይታ ድል እንድናገኝ አድርጋችሁናል። እናንተ አሸንፋችሁ እኛ አሸንፈናል። ሁለተኛው ዘመቻ ለህብረ ብሔራዊ አንድነት ማለት ድሮ እንደምንሰማው ዘመቻ ቴዎድሮስ፣ ዘመቻ ባህረ ነጋሽ እንደሚባለው ኢትዮጵያ ዘመቻ ለአድዋ እንደተባለው ታሪካዊ ዘመቻ ነው። የዚህ አባሎች ናችሁ እና እኔ አሁን ሳስብ ዛሬ ሁሉም ቢገኝልኝ ደስ ይለኝ ነበር። ያ ካፒታል መኪና ይዤ የመጣሁ ጊዜ ፍላቂት ያገኘኋችሁ የሰው ኃይል ባይምሮ ያለ አልነጥላችሁም። ያኔ ስመጣ ትዝ ያለኝን ነገር ሳስበው ያለፈውን ለማስታወስ ያለውን ለመንገድ የሚመጣውን ለማሳየት ስንኝ ይሻላል ቢሆን ብዬ ይችን ቋጠርኩ። ምክንያቱም ነገሩ አላለቀማ። ጠላት እዚያ እያሴረ ነው፣ መንግስትም ስራውን እየሰራ ነው። ነገ ምን እንደሚሆን አናቅም። ምንጊዜም ዝግጁ መሆን አለብን። ፍልሚያ ይጠብቀናል። ይችን ስንኝ ፍልሚያ አልኋት ልጀምራት። ሳልበድለው የበደለኝ የሰላም ጥሪ ያልተቀበለኝ የትግራይ ወራሪ ሽፍታ በከንቱ ብሪት ድንፋታ ዳግም ሊነግስ ሊገዛ በዚህም ሆነ በዛ ሾልኮ እየገባ እንደዋዛ በአፋር ምድር በአማራ ምሽግ ሲቆፍር በተራራ ዘር ሲያጠፋ በፉከራ ልማት ተቋም ሲዋድም በየተራ ሕፃን ሴቶችን ሲጨፈጭፍ የሰው ሕይወት ሲቀጥፍ ከብት እንደ ቅጠል ሲያረግፍ አላይም አለ ጎጃሜ ይፈሳል እንጂ ደሜ ይቆረጣል እንጂ አንገቴ እኔ እያለሁ በሕይወቴ አትታረድም እናቴ አትደፈርም እህቴ አይነካም ነፃነቴ አላይም አለ ጎንደሬ አላይም አለ ጎንደሬ ማንም አይነካት ኢትዮጵያ ሀገሬ አላይም አለ ምስራቅ አፋሩ የብረት አጥር ለእናት ሀገሩ ወንበርማ የጀግኖች አርማ ተነሳኋለ ወጣ ማርቁማ ተከተልኋለ ኸረጥ አጋምማ እሱም በተራው አሰስ ወይንማ ከመሃል ወቦ በገሰማ ጃንቢ ቁርጠኛው ድምፁ ተጣራ አፋፍ ላይ ሆኖ ካራ ለጋራ በወንድና ጎመር ተረማመደ ኮሊና መያቢል ወደፊት ሄደ ወገዳዳ ይሻል መናቁን አውቆ ቆርጦ ተነሳ ትጥቁን አጥብቆ ኮኪ ቀጠፍን የጀግኖች ባላ በፊቱ ላይ ቆም የትግሪ አሽክላ በሊማር ባገል የነጋሽ አውራ ከሰባ ዳሮች ከዴንዶች ጋራ ጭራር ጋለቤል ተራ በተራ አሻፈረኝ ባየ ጀግኖች ጎራ ዳፍኒና የእርግል ትጥቁ ማይላላ አንድ ላይ ሲተም ከፊት ከኋላ ዝንግስ ወገረብ ላገር አደራ ሊሄድ ሊፋለም ከጁንታ ጋራ በዚያም ሲጣራ ሽንዲ ወረዳ ሽንዲ ከተማ መቼ አስችለዋል የሀገሬ ጀግና ሁሉም ዘምታል ወደፊት ገና የትም ብራወጥ ወደፊት የትም ብራወጥ ወዲያና ወዲህ የጁንታን ነገር ተውት ለሽንዲ ንገሩት ለሀብቴ ሀብቴ የሻምብላው ንገሩት ለእርጌ ንገሩት ለፈላው ንገሩት ለድንበር ድንበሩ ጎምላለው ንገሩት ለካሳ ከፊቱ ከኋላው እነሱን ሲሰማ ደሙ ለሚፈላው ለሀገር ዝመት ክተት ሲጠራ የምን እርሻ ነው የምን አዝመራ ግጠም እንግጠም ከጁንታ ጋራ እንድረስላት በልጆች ትኩራ ኢትዮጵያ ትኑር ታፍራ ተከብራ ከእንግዲህ ይብቃ ደርሷል ሰዓቱ ማን ያቆመዋል ማን ሊቆም ፊቱ ይናገር ዳዊት ይታይ ጋሸና ህወሓት ሲሆን አቧራ ቁና በአብራራው ጥይት ጎራው ሲናወጥ የተመካበት ምሽግ ሲቆረጥ መሄጃ ጠፍቶት ጠላት ሲራወጥ የሽንዲ ዘማች የሳቱ ላቃ ለወገን ደራሽ የአገር ጠበቃ ወሎ ወገኑን ነፃ ያወጣ ጠላቱን አይቀጡ ቅጣት እየቀጣ ማን ይለቀዋል ወራሪ ትግሬ ይደመሰሳል አይዞሽ አገሬ
ሰባቹ ልጆች ቃሉን አክባሪ የጠላት ምሽግ ቅስም ሰባሪ ከዋቲው ደም ኢትዮጵያ ኑሪ የሽንዲው ዘማች የወንበርማ የጁንታው መቅጫ የሳት አውድማ የግንባሩ ነው የወረዳችን የዋላው ደጀን የወገናችን አለሁ የሚለው በየሰዓቱ አራስ ነብር ነው ወዱና ሴቱ ታሪክ ተጻፈ የማይረሳ ደጀን ከግንባር አብሮ ተነሳ ወገን ሲተባበር ሲነሳ በተራው እንኳን ሰዋት ይናዳል ተራራው ኢትዮጵያ ስትጠራን ዝርግታ በጆቿ ምላሹን አገኘች ይኸው ከልጆቿ በዚያ በቁርጡ ቀን ያልዘመተ ሁላ የወገን ማፈሪያ የታሪክ አሽክላ እዚህ በየመንደር የሚልከሰከሰው ከዘመቻ ቀርቶ ፊቱን ያዞረ ሰው ልብሱን ያውልቅና ሀፍረቱን ይልበስ አመሰግናለሁ። እንግዲህ ቀስ እያልሁ ነው ማነባ። ከዘመቻ ቀርቶ ፊቱን ያዞረ ሰው ልብሱን ያውልቅና ሀፍረቱን ይልበሰው የታሪክ ማህደር ዘላለም ይውቀሰው የወረዳው ዘማች ካለቆች ጋራ እንኩራባለን አንተም በእኛ ኩራ በአገር ፍቅር ዜማ በህብረት መዝሙሩ አንድ ላይ ሲነሳ ሲቆም ለሀገሩ መሪ ከጦሩ ጋር ሲዘምት ማማሩ የድሉ መሰረት እሱ ነው ምስጢሩ ፍላቂት ጋሸና የጋይን ተራሮች የጦር ሜዳው ሎሎ ያው ምስክሮች ስንቱ ተሰየፈ ስንቱ ተሰበረ ባሰተኛው ወሬ ጁንታ የሰከረ በማህፀናችሁ ስንቱ ተቀበረ ዱቄት የሚሸከም መነኩሴ ቢደፍር ህፃንና እንስሳ ሲገል የማያፍር የምዕራባውያን የአሜሪካ ውሻ ስንቱ ተራገፈ ወደቀ በዋሻ ሂሳብ ሊያወራረድ እሱ ተዋረደ ጆንታው ከናለቃው ሲኦሉን ወረደ ሌላ ቴዎድሮስ ተፈጠረልሽ ዳግም ምኒልክ ተነሳሳልሽ እናት ኢትዮጵያ ደስ ደስ ይበልሽ ከእንግዲህ አይኖርም ወራሪ ሽፍታ በጥምር ኃይሉ እየተመታ ገናም ይመታል ማን ይለቀዋል በየገባበት ያስጨንቀዋል ጆንታው ከያለበት አንገቱን ካወጣ ሂሳብ ሊያወራረድ ጌታቸው ከመጣ አፈር ውስጥ ቀበረው ካፈር እንዳይወጣ የሱ ተላላኪ የውስጣችን ባንዳ ምንም አይለይም ከጌታቸው ረዳ እናውጣው ለየው ምንም አይለይም ከጌታቸው ረዳ እናውጣው ለየው ይመንጠር ይመታ ምን ነው ጊዜ መስጠት ለማሉ ጆንታ ቀና ሲሉ ቀላ ጎንበስ ሲሉ ጎንበስ በእኛ ማል ሆነ ጠላት ምትዋድስ አድፍጠ የምትኖር አደጋ ልታደርስ ወደዚህም ተረኛ ወደዚያም ተረኛ ወደዚህም በረኛ ወደዚያም በረኛ የተሳካለታ የድል አጥቢያ አርበኛ የትነግ ዘማሪ ጠዋትና ማታ ይነግሳሉ ብለህ ከበሮ ምትመታ ተልኮ ተሰጠው የተሰገሰከው ቁጥሩ የማይታወቅ ገንዘብ የታቀፍከው የመሃሉ ጁንታ ቅጥረኛ የሆንከው እዚህ በውስጣችን የተሰገሰከው ለእናት ኢትዮጵያ ያለንዳሽ ጥፋቷ የህዋት አሽከር የሆንከው ጠላቷ የጀግኖች ልጆቿ ዋጋ ታገኛለህ እንደ ስዩም መስፍን አፈር ትገባለህ። ይመስልሃል እንጂ የተዘናጋነ ዛሬም ቁርጠኞች ነን ለሁሉም አለነ ለሁሉም አለነ በአሜሪካ ማዕቀብ አንደናገጥም ለአውሮፓ ጫና እጃችን አንሰጥም በኢትዮጵያ ጉዳይ አንለማመጥም ትነግና ሸኔ ከሞት አያመልጥም ሱዳን በስተ ምዕራብ እሳት ቢለኩስም አቀስ ብየላም ሱዳን በስተ ምዕራብ እሳት ቢለኩስም
ጁንታውም ዳግመኛ ቢተነኩስም ሸኖ ዙሪያውን ቢያኮሰኩስም መንግስት ሳናስበው ባንድ ኩል ቢያፈስም ማንም የጦርነት ድግስ ቢደግስም እንፋለማለን ኢትዮጵያ አትፈርስም። ስላዳመጣችሁኝ እጅግ አመሰግናለሁ። የዚህ ስንኝ ዓላማ የማንንም ሞራል ለመንካት አይደለም፣ የዘማቾችን የውሎ የግንባር ውሎ ለማስተዋስ በስንኝ ለመቋጠርና ወደፊትም ቀሪው ያለ ነው ወኔ እንዲቀሰቀስ ነው። በነገራችን ላይ እኔም አንዱ ዘማች ነኝ። እዚያው ጋሸና የሚገርማችሁ አንድ ትዝታ ነግሬያችሁ ምግባ አመሰግናለሁ። እዚያው ጋሸና ለመሄድ ድሉን አገኘንና የደርጉ መኪና ይጠየቅ ካፒታል የደርጉ መኪና አብሮን የዘመተው ፕላቂት ጋሸና ብየዋለሁ። ያቀዩ መኪና ታሪክ የሰራ መኪና የማረሳው የደርጉ መኪና ደርጉና እኔ በጋቢናው ላይ ውስጥ አስቡት እንዴት እንዳደረ ተጨናንቀን አደረ። ሹፌሩም ነበረ መኝታ አይደለም እኮ እዛ ጦር ሜዳ ሄደ የሁን ሰዓት ሸለብታ ተቀምጦ ሸለብታ ነው ያት ውስጥ አይረሳኝ። ያ ሁላ ድካም ብርድ የለቀቀኝ የእኛ ሰራዊት ልክ እናቱ ከገበያ ስትመጣ እንደሚቦርቅ ሕፃን ያ ቀይ መኪና ሙሉ ስልክ ሳይጎል ሂዶ ጥልቅ ሲል የነበረው ያውም ተርፏቸው ጥለውት ለመጡት ይህንን ሁሉ ስንቅ እናምናቸዋለን አድርሱልን ላለው ህዝብ ክብር ይገባዋል።